እግዚአብሔር እንደዚህ ስላደረከልኝ አመሰግናለሁ። ለዚህም ያበቃት ንብረቀላ ነው የአባት በዩ። በጣም ወደ ሰላም ተስፋዬ ነው። እኔን እንደሚያደምቀኝ አንቺን በጣም ነው ማደኝ። ዝብፈልም ሊንደስ ይለኛ። ከአንድ ደግሞ ማንዴላ ወፍራም ስለሆነና እኔ ራሱ ጠይቃለሁ ራሴ። እናቴ ሳድግ በጣም ብዙ ቤት እሰጣታለሁ። ለአባቴ መኪና እሰጣለሁ። እንኳን አደረሳችሁ። እንኳን አደረሳችሁ። ማኪዛ ጋር ጻፍሽውን አይቻለሁ። ምንድነው እስቲ በይልኝ። አገሩም 9 አመት ሞላ። እንዴት ገረመሽ? ደስ ብሎኝ። እንዴት ነው ስራ? አሁን በኮሮና ትምህርት አልነበረም። አንቺ ግን ስራ ላይ ነበርሽ? ስራ ላይ። እንዴት ነበር? ምን ሰራሽ? በጣም አሪፍ ፊልሞች ሰርቻለሁ። አንድ ደግሞ በጣም ብዙ ሰው የወደደው ፊልም አለ። ባንቺ መንገድ። ባንቺ መንገድ የሚል። እሺ። እና በጣም ደስ ይላል። ፌስቡክ ላይም እንትን ይሰጣሉ፣ አስተያየት ምናምን ይሰጣሉ። በጣም ጎበዝ ናቸው ይላሉ። እናንቺ የተመመጩ በጋነጩ አይቻልም። ግቢና መጽሐፍሽን አንብቢ። ልኩ ማንበብ ሰለችም ወይ ትንሽ ይዛለች። አይቻልም አልኩሻል። አትሉኝም? ሂጂ ከዚህ። ረባሽ ናት። ረባሽ? አንቺ ግን ረባሽ ነሽ እንዴ? አይ አይደለም። ስታጠኝ ምን ያስቸግርሻል? ምንም አያስቸግረኝም። ያው የሚከብድ ጽሑፍ ወይም እስክሪብት ላይ የሚከብድ ካለ እሱን ብቻ አስተካክልልኝ፣ ወይም እኔ በእስክሪብት ጽፋለሁ። አስተካክለሽ ትጽፊዋለሽ። እስክሪብት በስንት ቀን አጥንተሽ ትጨርሻለሽ? ሙሉ ፊልም ከሆነ ወይም እኔ ትንሽ ቦታ ካለ 2 ቀን 3 ቀን፣ ግን ሙሉ ከሆነ ያው 1 ቀን ሙሉን አነባለሁ እጨርሰዋለሁ በ2 ቀን። ከዛ ብቻሽን ስር ሄድ ስታረጋለሽ? ብቻዬን ነው። ራስሽን ችለሽ መስታወት ፊት ቆመሽ ነው ወይስ እንደዚሁ? እንደዚሁ። በቃልሽ ትይዣለሽ? በቃልሽ። አብረሽ ከምትሰሪያቸው ሰዎች ምን አስተያየት ይሰጥሻል? ካንቺ ትላልቅ ታላላቅ የሆኑ ባለሙያዎች ጋር እየሰራች ነው፣ ምን አስተያየት ይሰጡሻል? ምን ያው ስንገናኝ ብቻ ያ አሌክስ የሚባል ሰው አለ፣ እሱ በጣም ነው የሚያደንቀኝ። እሺ። ከሱ ጋር ሰርተናል። ኦኬ። በጣም ደስ ይላል። ባንቺ መንገድ ነው አንቺ ወደድሽው? አዎ እኔ ወደድሽዋል። በጣም ወደድሽዋል። ግን አንደኛ ወደድኩሽ ያው ማሚ እንዳለች ሞኝ አላዳል ጀምር። የተከበሩ ምትኮይ ወላጆ ወይዘሮ ሰናይት ልግባ እያለች ነው። አስከበት አያማሙሽ ሆይ ሞይ የተከበሩ ምትክ ፈቅደዋል ልግቡ። አሸልሞሻል በዛ ላይ። እንደውም አንቺ ሄደሽ ሽልማቱን መቀበል ስላልቻልሽ ሰይፉ በኢቤስ ፕሮግራም ላይ ነበር አይደለ ሽልማትሽን የተቀበልሽው? ዋው! እሺ። እግዚአብሔር እንደዚህ ስላደረከልኝ አመሰግናለሁ። አዋርድ ተሸልማ ከ18 ዓመት በታች ሆኑ ሰዎች አይገቡም ነበር ወደ ሽልማቱ ቦታ እና እኔ ነኝ ሽልማቱን የተቀበልኩላት። በቃ ራሴን መቆጣጠር ያቃተኝ ማለት መድረክ ላይ በህይወት ዘመን ወጥቻላቅም ይሄን ያልዝ ባለበት ቦታ ላይ እንደዚህ ሆኛ አላቅ። ግን እግዚአብሔር በዛች ለት እኔን አከበረኝ። እግዚአብሔርን አመሰግናለሁ። በጣም ደስ ብሎኛል። ማለት እኔ በቃ አንዳንድ ጊዜ ያው እግዚአብሔር ሰው የረሳውን እግዚአብሔር ያስታውሳል። እግዚአብሔር ደግሞ እኔ በማቆ አስታውሶኛል። እግዚአብሔርን አመሰግናለሁ። በጣም ደስ ይላል። በሞኙ ያራዳ ልጅ ተስፋ የተጣለባት ተዋናይ ተብላ ነው። አህ ህፃን ተዋናይ ማውራት ሁሉ ያቃተኝ። ማለት እኔ እንደዚህ አይነት ነገር ገጥሞኝም አያውቅም። እዚህም ደረጃ ደስ አለብኝ። ግን እግዚአብሔር ስሙ ይባረክ። አመሰግናለሁ። በጣም ትመርጭላታለሽ ስክሪፕቶቹን? ይመጣ እኛ እናነባዋለን። ከዛ የሚሆነው ካለ እንድታነብ እናደርጋታለን። የሆነ ቃላቶች ካለ እነዚህ ቃላቶች አትጠቀም። ማለት እሷን የማይመጥን ነገር በእድሜ የሚሆነውን ነገር ነው የምትሰራው፣ ሌላ አታደርግም። ስለዚህ በደንብ እያገዛችኋት ነው? እናግዛታለን። ሁሉን ነገር የምትፈልገውን ነገር እናግዛታለን። መሄድ ካለባት ትሄዳለች፣ መሄድ ካሌለባትም እንከለክላታለን። ማለት ማረፍ ከፈለገች አትሄድም፣ ቀረጻ ይቆማል እንጂ እሷ አትሄድም። መቀመጥ አይቻልም ነው በቃ። እሺ መቆም ሳይቻልም ጋሽ መቆምም መቀመጥም አይቻልም። እሺ መቆምም መቀመጥም ካልተቻለ እንተኛ። ታዲያ እናንተ ልጆች ዞር በሉልኝ። በእንጀራ ያትም አልገዛም። እንደ አባቢ ሚስ በርገር ተረዛች እንዳመጣ
ካለለንስ ሆኖ አንተ አባታለን እንዴት ገንዘብ ታጣለህ? ስራዎች ሲመጡ እንግዲህ ያው አንድ ባለሙያ በመሆኗ እያንዳንዱ የክፍያ ወይም ለሙያዋ የሚከፈላት አለ ማንንም ይደራደርላት። በፊት ንብረገላው ነው ለዚህም ያበቃት ንብረገላው ነው ያባት በዩ ተተዋወቁ ነበር ከንብረት ጋር አንተዋወቁ ድንገት እኔ የምሰራበት አካባቢ እሱ ያ ለመዝናናት ይመጣል ከስራ ውጪ ማለት ነው። ከዛ የስምንት ወር ህፃን ይያለች በጋሪላ ትሄድ ነበር እና በጣም ሲያት ይወዳታል እና አንድ ቀን የሆነ ቀረጻ ውስጥ አስገባሽ ነው የሆነ ማስታወቂያ ትሰራለሽ ይላትና ገጠመኝውን ዴሊ ውሃ ላይ እንድትሰራ ይደረጋል። ገና ከዛ ዴሊ ውሃ ላይ ያማትና ሳትል ቀረ ሌላ ልጅ ገባሽ ማለት ነው ዘይ ቀረጻለች። ከዛ ደግሞ ፊልም እንድትሰራ የሆነ ሰው ይፈልጋታል ቤቶች ላይና አቶ ጥላሁን ይመጣሉ ያያታል ምናምን አለኝ ጥላሁን አያት እንድትሰራ ተደረገች። ለቀ እንጂ መነሻው ንብረት ነው ከእግዚአብሔር በታች በጣም ነፍሱን የምንወደው እናከብ ተሰሞኑ አሞታል ያው ባለፈው አመት አብሮን ያከበሩ ዘንድሮ ግን ይሄ ነገር መጣና ያው ሰላምም አልተገኘም ያው በዚህ አጋጣሚ እግዚአብሔር ይማረው አሜን አሜን እግዚአብሔር ይማረው እንግዲህ እከ ወይም ንብረት ገላ እንግዲህ አጋጣሚዎች ምን እንደሚያመጡ አይታወቁምና ከንብረት ጋር ያለው አጋጣሚ ማክቤልን እንግዲህ ህፃን በጣም ጉብዝ ተዋናይ ሆናኛም እናንተ ጋር ለመምጣት ምክንያት የሆነችው እሷ ነች እና እንደው ከቤተሰቧ ጋር ከእናቷ ጋር ቆይታ ብናደርግ ብለን እሷን በተናጠል እንግዳ ከመናደርክ አንድ ላይ ቤተሰቡ ምን ይመስላል በሚለው ነው። እንኳን እግዚአብሔር ለዚህ ያበቃሽ። አዎ ከምንም በላይ ይሄን ማየቴ ነው ደስ ይለኛል። ማለት በዚህ ድምሽ የልጅ ልጅ ማየት አይ በፈጽም አይገኝም። እኔ ግን ሁለት የልጅ ልጅ አይቻለሁ። ወንዱና እሷ የልጅ የሴቷ ልጅ ብቻ ናቸው። ታላቅ ወንድ አለ። የመጀመሪያ ልጃችን ወንድ ነው። በጣም ይመሳሰላሉ ልጅሽና የልጅሽ ልጅ። አዎ አንድ ናቸው። በጣም ይገርማል። እኔ እንደውም ትንሽ እህቷ ነበር የመሰለችኝ። አዎ ህፃን ያለች ትልቋ ልጅ እሷን ነው የምትመስለው አሁን ያይሻት ማለት ነው። ከዛ ስትወለደም እቺ የነሱን ከለር ይዛ ወጣች። አሁን እቺ ሶስተኛ ልጅ ወንዱ ልጅ ነው የምትመስለው ያባታቸውን ከለር ነው ያዙት። በጣም ደስ ይላል። ከስራዎቿ ምን ታደንቂላታለሽ? የትኛውን አይተሽ ወደሽላታል በተለይ ብለሽ? ሞኝ አራዳ ልጅን ወድጄላታለሁ። በተረፈ ቤቶችን እኔ በጣም ወደዋለሁ። ያው እንደ ቤተሰብ በየቀኑ አዲስ ነገር ስለሆነ ቤቶች ላይ ያለኝ አመለካከት ልዩ ነው። አረ በዚህ ጨምራል። አረ አይደለም አስተዋይ ሆናል። ታድጂ አውቂ አጎታለኝ ብሎ ማውራት እኮ እሱ መታደል። እሺ ግን አንተ አንድ ክፍል ይያለክ ጎበስ ኮንክ ለምን አስራ ክፍል ዳነስክ? ስራይቦ ዳነስክ አይደለም ያልኩት ለምን ዳነስ ሆንክ ነው። ያው እነሱም እንደ ልጅ የልጅ ስለሆነች ደስ ይለኛል። እንደ ልጅም ሆና ያደገች እንግዲህ ቤቶችን ስናነሳ እርስቴ ወይም ሜላት ተስፋዬ ያየናት ያደገች ልጅ ነች። በሲትኮም ተከታታይ ቴሌቪዥን ድራማ ደግሞ ቤቶች ቀዳሚ ነው ረጅም ጊዜ ለመታየቱና ማክቤልም እንግዲህ በዛው ያየናት የምታድግ ልጅ አደገች እንጂ እሷ ስትገባ አምስተኛ አምስት አመቷ ነበር። አጋጣሚው ደግሞ ወደ አያታቿ ቤት ስትገባ የአምስት አመቷ ልደት ተከብሮ ነው በኢቲቪ የተላለፈ። ፊልሙም እድሜዋም እኩል ገጠመላት። እኩል ገጠመ። የነሱም 5 አመት ላይ ነበር። 5 አመት ነበር። እሷም እድሜዋ የዛን ሰዓት 5ኛ አመቷ። የወራቶች ልዩነት ነው እንጂ 5ኛ አመቷ ነበር። ከዛ ይሄ እግዚአብሔር እዚያ ደርሷታል ያያየናት። እኔ ማዳለው ለ3ኛ ልጅ ነው። እኔ በጣም ነው በቃ ከለየት ወዳታል። እንጃ አላዳለ። እኔ በቃ አንዴ በጣም ታማብኝ ስለነበረ ያው ከሞት የምትድንልሽ ልጅ የለችም እና ሁሉ ነገር ይበቃ እሷ ላይ ነው። አሁን ማክቤል የተደረገላት ነገር እኛ ለሷ እናደርግላታለን። ለምሳሌ ማክቤል ውጭ ላይ ግፍት ይሰጣታል ስጦታ ይሰጣታል ይሁን ነገር ይደረግላታል። እቺ ግን ወዲያው እንዳይከፋት ማዳላት እንዳይሆንብን እኛ ለሷ የምትፈልገውን እናደርግላታለን። አሁን ለምሳሌ እሷ መስከረም 4 ነው የተወለደችው ልደቷ አይደለም ግን ሁሌ ለማክቢ ለየት ተብሎ እንዳይከበር ይያልን አብረንም እናከብርላት ያው እንዳይሰማት ለማለት ማለት ነው ለማልሳ ደስ ይላል። እንግዲህ የተለየ ስሜት እንዳይሰማት መታደርጊው ነገር እጅግ በጣም አራው በጣም አራት እንግዲህ ሶስተኛ ልጅ ከሷ ትልልቆች አሉ። ጥሩ እኔ ለብቻ እያነበብኩ ነው። አይ ጣፋጭ
መንገድ ላይ ቁጭ ብለሽ አታንብቢ ዕቀትሽ ነፍስበታል አላልኩሽ? ይሄው አንቺ 200 ብር ጨምር 200 ብር ከመጨመርና በዚህ ሰውዬ ከመትበላ አይገርምሽም? ንገሩ እንትና እንዴ ቆይ ግምቱ በጣም ወዳቸዋለሁ። እሺ ና ያ አመሰግናለሁ ምታቸው። መንገድ ላይ ስትሄጂ ፎቶ እንነሳ የሚሉሽ የሚወዱሽ ሰዎች ደህና ነሽ የሚሉሽ አሉ አይደል? ምንታቸዋለሽ እነሱንስ? እሺ ነው ምላቸው። ግን አንዳንድ ጊዜ በኮሮና ሰዓት እንነሳ ይላሉ። ግን ኮሮና ነው ምላቸዋለሁ። ያ ወይም ፈርም ምላቸዋለሁ። ፈርመሽ ታውቂያለሽ? ስራ ስትሰሪ ዋጋ ካንቺ ጋር ነው የሚነጋገሩት? ከማን ጋር ነው የሚነጋገሩት? ከማሚ ጋር ነው የሚነጋገሩት። ስንት ብር እንደሚከፈልሽ ታውቂያለሽ? ይነግሩሻል? አንቺ ዝም ብለሽ መስራት ነው? እሰራለሁ። የክፍያ ጉዳዩን ማሚ ነች የምትጨርሰው። ወደፊት ምን መሆን ትፈልጊያለሽ? ወደፊት ያው ኤም ፊልምን እያቀጠኩ ዶክተር መሆን እፈልጋለሁ። ዶክተር መሆን ትፈልጊያለሽ? ታዋቂ በትወናውም ታዋቂ ሆነች እየሄድኩ ያው ዶክተርም ሆኜ ኤኛውን ነገር ሳልቶ ታኔ ሆኜ ሳልተው ያው ዶክተሩንም እችላለሁ። ትችያለሽ? ተማሽ ዶክተር ትሆኛለሽ። ለምን ዶክተር መሆን ይፈልግሽው? እናቴ ወይ አባቴ ሲታመሙብኝ ወይም ቤተሰቦች ሲታመሙኝ ወይም ወገኖች ሲታመሙ መርዳት ፈልጋለሁ። እነሱን ለማሳከም በጣም ተወጃቸዋለሽ አይደል? ወገኖቼ ስትይ እንግዲህ እንዳለ ኢትዮጵያ ህዝብ ነው አይደል? እንዳለ ወገኖቼ የምትዩ እነሱን ማገዝ ትፈልጊያለሽ? በጣም ደስ ይላል። ባንቺ እድሜ እኩያ ላሉ ልጆች ምን ትመክሪያቸዋለሽ? ያ አንዳንዶቹ እንደኔ መሆን ይፈልጋሉ፣ አንዳንዶቹ ግዳሙ ያ አንዳንድ ጊዜ እዛ አንድ ቀን ቤቶች እርዳታ ነበረ። ከዛም በኋላ ህፃናቶች በጣም ብዙ መጥተው ነበረ። በጣም በኮሮና ሰዓት እሺ። እና ለወገናቻችን እርዳታ እንሰበስም ብለን ሀሳብ አመጣና እንደዛ አደረግን። ከዛ በጣም ብዙ ህፃናቶች መጥተው እኔ ቤት ነበርኩ፣ አልነገሩኝም። ከዛ ህፃናቶች መጥተው አሜን የለችም ብለው ከቤት ነው ያስመጡኝ። ከዛ እንግሊዝኛ ሲሉ ያው ሰላም ነው ምናምን ፈርሚልኝ ሲሉኝ ፈረምኩላቸው። ከዚህ ቀደም ታዋቂ ሰው እንደሚፈርም ታውቂ ነበር? ፈርሙልኝ እንደሚባል ታውቂ ነበር? ስለዚህ አንቺም ፈረምሽላቸው። በጣም ደስ ይላል። አሜን ቤቶች ላይ ያለ የገጸ ባህሪሽ ስም ነው። የተለያዩ ፊልሞች ላይ የተለያየ ስም ነው ያለሽ። መንገድ ላይ ሰው ሲያይሽ በየትኛው ነው በተለይ የሚጠራሽ? አሜን በሚለው። በአሜን ነው የምትታወቂው? ወይም ምትክ ይሉኛል። አዎ ምትክ ደግሞ የሞኙ ያራዳ ልጅ። የምትክ በጣም ይገርም ነበር። ደስ የሚል ነበር አይደል? እዚህ ያገኘው የተገኘው ታሪኩም የእውነት ነው እንጂ። አዎ ብሩክ ታምሩ የሚባል ሰው እያለ እሱ ነው ዳይሬክተርም በጣም ጎበዝ ኤዲተርም እና እሱ ነው በጣም ጎበዝ ነው። እሱ ነው ታሪኩን አስቦ ወይም ጠይቆ ነው የጻፈው። አንቺስ አንዳንድ አሁን ለመጻፍ ታስቢያለሽ ወደፊት? አዎ 12 ዓመት ሲሞላኝ እጽፋለሁ። 12 ዓመት ሲሞላሽ? አዎ 12 ዓመት ሳድግ አሪፍ እንትን ደራሲ መሆንም ትፈልጊያለሽ? ስለዚህ ከ3 ዓመት በኋላ ማክቤል ትጽፋለች አይደል? አዎ። በጣም ደስ ይላል። በጣም ብዙ ባለሙያዎች አሉ። ከሴት ማንን ነው የምታደንቂው ተዋናይ? በጣም ወደ ሰላም ተስፋዬ ነው። ሰላም ተስፋዬ በጣም ተወጃታለሽ። አግኝተሻት ታውቂያለሽ? አላውቅም። እስቲ ንገሪያት፣ ሰላምን እንደምትወጃት ንገሪያት። ሰላም እወድሻለሁ፣ እንደ ሌሎቹ እኔን እንደሚያደንቁኝ አንቺን በጣም ነው ማደንቅ። እሱ ብፈርም ይህን ደስ ይለኛል። ከወንድ ደግሞ ማንዴላ። ማንዴላን ከዚህ ቀደምም ተናግረሽ ነበር። ማንዴላን በጣም ተወጃለሽ? በጣም ነው የምወደው። በምን ስራው ነው እንደዚህ ወደድሽው? በቃ ወደዋለሁ፣ ዝም ብዬ ወደዋለሁ። ዝም ብለሽ? ዝም ብዬ ወፍራም ስለሆነና እኔ ራሴ እጠይቃለሁ። ራሴ ወደዋለሁ። ሰላም ተስፋዬንና ማንዴላ በጣም ብዙ አርቲስቶችን አላገኘሁም። በጣም ማግኘት የምትፈልጊው ግን ሁለቱ ሰላም ተስፋዬና ማንዴላ? እስቲ ለማንዴላም ንገሪው። ማንዴላ አመሰግናለሁ፣ እወዳለሁ። እንግዲህ ይሰሙሻል አይደል? በእርግጠኝነት ይሰሙሻል። አንቺ ደግሞ በጣም ጎበዝ ተዋናይ ነሽ።
አሁን ለናትሽ ለቤተሰቦችሽ ምን ማድረግ ትፈልጊያለሽ? እናቴ ሳድግ በጣም ብዙ ቤት ከሰጣታለሁ። ለአባቴ መኪና ሰጣለሁ። እሱን ታስቢያለሽ? አዎ። ይሳካልሻል ደሞ? ይሳካል። አይደል? አዎ። ስንት ያክፍልሽ? 3 4 ሊሞላኝ። አሁን 4 ነው የምትገቢው። በኮሮና ምክንያት ትምህርት አልነበረም። ጊዜሽን በምን አሳለፍሽ? ያው ብዙ ጊዜ ቀረጻ ነበር። ደክመኝ ነበር ግን ችግር የለውም ብዬ ያው ማታ ገባለሁ ወይም ጧት ልሄድ ይችላል 6 ሰዓት ምናምን ልሄድ ይችላል። ማን ያደርስሻል ወደ ቀረጻ ቦታ? ራሳቸው መጥተው ይወስዳሉ። በኃላፊነት ወስደው በኃላፊነት ይመልሱሻል። ምታም ማሚ ሰውን ታውቃለች። ምታምነውን ሰው ደግሞ ወይም አይቻልም ወይም አው ነው የምትለው። Wow.